እኔ የሰራሁበት ለምሳሌ እዚህ ላይ የምታዩት ወደ ስንት ሰው ተመዝግቧል መሰላችሁ? በኔ ሊንክ ማለት ነው። በኔ ሊንክ እዚህ ላይ የምታዩት ወደ 10 ምናምን ሰው አሁን የከፈቱት ተመዝግቧል ማለት ነው። ስለዚህ በአንድ ሰው ሲመዘገብ 0.5 ዶላር በሚሰጠኝ እዚህ ላይ ዳሽቦርድ ብዬ ስገባ ባዮዝ ላይ ስንት ዶላር ሰጥቶኛል? 17 ዶላር አለኝ ማለት ነው። ስለዚህ ይህን ነው ማሳያችሁ፣ እንዴት መስራት እንደምንችል በኦንላይን መስራት እንደምንችል አሳያችኋለሁ ማለት ነው፣ ከመጀመሪያው እስከ መጀመሪያው። ስለዚህ ከዛ በፊት እንደዚህ ዩቲዩብ ቻናል ለመጀመሪያ ጊዜ ያያችሁት ሰዎች ካላችሁ ሰብስክራይብ በማድረግ ጀምሩት። ከዛ መቀጠል የሚለቃቸው ቪዲዮዎች ሁሌም ለእናንተ እንዲደርሳችሁ የደወል ምልክቱን አንኩ። ስለዚህ ወደ ዛሬው ፕሮግራማችን ስንሄድ ምንድን ነው፣ ይህን ሊንክ ከታች አስቀምጥላችኋለሁ። በዛ ሊንክ ነው የምትገቡት። መጀመሪያ ስትገቡ 10 ዶላር ይሰጣቸዋል። እዚህ ላይ እንደምታዩት ቶታል ብሎ እዚህ ጋር 10 አለ ማለት ነው። ስለዚህ ለምሳሌ የተመዘገበውን በእኔ ሊንክ የተመዘገቡትን ለማየት ከፈለኩ እዚህ ላይ ኮሚሽን ብዬ ገብቼ አየዋለሁ። እዚህ ላይ እንደምታዩት ይህን ይመስላል። ሊንኩን እዚህ ላይ ነው የምታገኙት። እዚህ ላይ ታች ሪፈር ዩዝ ኢርኒንግ ሊንክ ይላል። እዚህ ላይ ይህን ኮፒ አድርጋችሁ መውሰድ ትችላላችሁ ማለት ነው። ስለዚህ ከመጀመሪያው ጀምሬ ላሳያችሁ ምን ማድረግ እንዳለብን። ይህን ሊንክ ወስዳችሁ ቀጥታ ስትገቡ ይህንን ያመጣላችኋል ማለት ነው። ይህንን መመዝገቢያ ሊንክ ያመጣላችኋል። ስለዚህ በዚህ ሊንክ ለምሳሌ እዚህ ላይ ኢሜል አለ፣ ፉልኔም አለ፣ ፓስዋርድ ታስገባላችሁ ማለት ነው። ቀላል ነው። ስለዚህ ለምሳሌ እኔ እዚህ ጋር ኢሜይልን ወስጄ ላስገባና ኦፒ። ስለዚህ ኢሜይልን እዚህ ላይ አስገባለሁ ማለት ነው። ከዛ እዚህ ላይ ፉል ኔም ታስገባላችሁ። እዛ ፓስወርዳችሁ እዚህ ላይ ታስገባላችሁ ማለት ነው። ስለዚህ ከዛ ይችን ቲክ ማድረግ ነው። ቀላሉ አመዘጋገቡ እንግዲህ ቅድም እንደነገርኳችሁ ሊንኩ ሆነታ ያስቀምጥላችኋለሁ። በዛ ሊንክ ቀጥታ ትገባላችሁ ማለት ነው። ስለዚህ ሬጅስተር አደርጋለሁ። ኦኬ። ስለዚህ ሬጅስትሬሽን ኮምፕሌት ሰክሰስፉል ይብሎኛል። አሁን ተመዝግቤያለሁ። አሁን ስለተመዘገቡ ብቻ ያንን አይሰጠኝም። ስለዚህ ምን ማድረግ አለብኝ? ኢሜይሌ ላይ ገብቼ ኢሜይሌ ላይ እገባና ኦኬ፣ አያችሁ አሁን ላከልኝ ማለት ነው። ስለዚህ ይህንን ቨሪፊኬሽን ማድረግ አለብኝ። ቨሪፋይ ኢሜይል እላለሁ። እሺ፣ አሁን ኖርማሊ ቨሪፋየር እያለው ስለዚህ ሎጊን ኢን አካውንት ይለኛል። እንደገና መግባት እችላለሁ ማለት ነው። ቅድም በገባሁበት እና ፓስዋርድ እንደገና መግባት ነው። ኦኬ ስለዚህ እዚህ ላይ ያው ፕሮፋይላችን ሙሉ ነው የሚለው። ስለዚህ ይህን ፕሮፋይል መሙላት እንችላለን። ይሄ እንዳለ ይሁንና እሺ። ኮምፕሌት ልበለው። ኖርማሊ አሁን በቃ ቀጥታ ገብተናል ማለት ነው። እዚህ ላይ እንደምታዩት ያው 10 እዚህ ጋር በቢጫ የምታዩት ይህንን ሰጥቶኛል ማለት ነው። ስለዚህ እናንተ አሁን ምንድን ነው የምትሰሩበት? እንግዲህ እንደዚህ ከሰጣችሁ በኋላ ሪፈራችሁን ሪፈር ሊንክ ይሰጣችኋል። በእናንተ ሪፈር ሊንክ ሌላ ሰው ሲገባላችሁ ቅድም እንዳሳየዋችሁ በአንድ ሰው
0.5 ዶላር ነው የሚሰጣችሁ ማለት አንድ ሰው በእናንተ ሊንክ ሲመዘግብላችሁ። ስለዚህ እናንተ ምንድን ነው የምታደርጉት? የተለያዩ ግሩፖች ላይ ፌስቡክ ላይ ሊሆን ይችላል፣ የተለያዩ ሶሻል ሚዲያዎች ላይ የእናንተ ሊንክ ኮፒ ታደርጉና ፖስት ታደርጉታላችሁ ማለት ነው። ለምሳሌ ቴሌግራም ላይ ፖስት ታደርጉታላችሁ የእናንተ ሊንክ። ለምሳሌ እዚህ ላይ ኮሚሽን ብላችሁ ትገቡና የእናንተ ሊንክ ለማግኘት ይኸውላችሁ፣ እዚህ ላይ ይሄ የእናንተ ሊንክ ነው ማለት ገንዘብ ትሰሩበት። ለሌሎች ለጓደኞቻችሁ ሼር ስታደርጉ ለምሳሌ ዩዝ ዘ ቢሎው ሊንክስ ኢንቫይት ዮር ፍሬንድስ ይላል። ስለዚህ ይህን ኢንቫይት ባደረጋችሁ ቁጥር 0.5 ዶላር ይሰጣችኋል ማለት ነው። በዚህ ይህን ኮፒ ታደርጉና ለሌሎቻችሁ ሼር ማድረግ ነው ለጓደኞቻችሁ ማለት ነው። ስለዚህ ሼር ስላደረጋችሁ ብቻ ይሰጣችኋል ማለት ነው። የተለያዩ ግሩፖች ለምሳሌ ቴሌግራም ግሩፕ ላይ ሊሆን ይችላል፣ ፌስቡክ ግሩፕ ላይ ሊሆን ይችላል። ያንን ስትለቁት በዛ በለቃችሁት ሊንክ ሲገባላችሁ ሲመዘገብ ይሰጣችኋል ማለት ነው። ስለዚህ ለምሳሌ እዚጋ የኔ የምታዩት በእኔ ሪፈራል ሊንክ የተመዘገቡት እነዚህ ናቸው ማለት ነው። ዳሽቦርድ ገብቼ ሳየው እዚህ ላይ እንደምታዩት 17.5 ዶላር አለ ማለት ነው። በዚህ መንገድ እዚህ ላይ ሪፈራልስ የተመዘገበ ሰው 17 ነው ማለት ነው። አስራ ሰባት ሰው ተመዝግቧል። የኔ 10 ነበር መጀመሪያ ስመዘግብ የሰጠኝ። ስለዚህ 17ቱ በሁለት ሲካፈል የሆነ ነገር ይሆናል። ስለዚህ በዚህ መንገድ መስራትና ትችላላችሁ ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው። ያው ቀላል ነው እንግዲህ፣ ያው በትርፍ ጊዜያችሁ በዚህ መሞከር ትችላላችሁ ማለት ነው። ኖርማሊ ያን ታክል ባይሆንም ያው ትርፍ ጊዜያችሁን መጠቀም ትችላላችሁ። ዝም ብላችሁ ዘና እያላችሁ የምትሰሩበት ነው ማለት ነው። ስለዚህ አሁን ለምሳሌ የሰራውን እንዴት ማውጣት እንችላለን የምትሉኝ ከሆነ እዚህ ላይ ዊዝድሮው ፈንድ የሚል አለ። ዊዝድሮው ፈንድ የሚትለዋን ትነካላችሁ። ስለዚህ ከዚህ ጋር የምታወጡበት በሁለት ነገር ነው። አንደኛ ዩኤስዲቲ እና ኢትሬም የሚል አለ። ለምሳሌ ኮይን ቤዝ ካላችሁ ኮይን ቤዝ አካውንት ካላችሁ ለምሳሌ ኮይን ቤዝ የኔ አለኝ። ወደ ሆም ልሄድና ላሳያችሁ። ስለዚህ ኮይን ቤዝ መጀመሪያ ትከፍታላችሁ ማለት ነው። ኮይን ቤዝ ትከፍቱና እዚህ ላይ አሁን ላይት ኮይን ባለፈው እንዲሁም ስለ ላይት ኮይን ቴሌግራም ላይ ለጥቅ ያለው እንዴት መስራት እንደሚቻል ማለት ነው። ስለዚህ እዚህ ላይ ለምሳሌ እኔ የተቀበልኩት ሪሰንትሊ ትራንዛክሽን ይላል፣ እዚህ ላይ የተቀበልኩበት ነው። ስለዚህ በላይት ኮይን ማለት ነው። እሱን ቪዲዮውን እዩት፣ ዩቲዩብ ላይ የለቀቁት ቪዲዮ ስላለ እዛ ላይ ገብታችሁት። ስለዚህ አሁን ምንድነው እናንተ ለምሳሌ ትሬም እዚህ ላይ ይችን ክሊክ አድርጋታለሁ፣ በዚህ ማውጣት ከፈለኩኝ ማለት ነው። ኦኬ። ስለዚህ ከዚህ ላይ የምንላለው ሴንድ እና ሪሲቭ ለመላክ ከፈለጋችሁ ሴንድ የሚለውን፣ እኔ ግን መቀበል ነው የፈለጉ። ስለዚህ ሪሲቭ የምትለውን ይችን እነካለሁ። ይህን እንደዚህ ያመጣላችኋል ማለት ነው። ስለዚህ ይችን ሊንኳን ወስድና ኮፒ አድርጌ እዚህ ላይ ይህንን እመርጣለሁ ማለት ነው። ይህን ከመረጥ በኋላ ዊዝድሮ ፈንድስ ይላል፣ ይህን ክሊክ አድርጋለሁ። ከዛም ቀጠል እዚህ ላይ የፈለጋችሁ እዚህ ላይ ዊዝድሮ አድሬስ ይላል፣ ይችን ፔስት አደርጋለሁ ማለት ነው። እዚህ ላይ ማውጣት የምትፈልጉትን አማውንት ማስገባት ትችላላችሁ። ግን ከ20 ዶላር ስትደርሱ ነው እዚህ ላይ ማውጣት የምትችሉት። ከዛ በታች ከሆነ ግን ማውጣት አትችሉም ማለት ነው። ለምሳሌ እዚህ ላይ 14 ብለው ራሱ ዶላሩ ወደ ኢትሬም ቀይሮ ያስቀምጥላችኋል እዚህ ላይ በዶላር ሳቀምጡ ማለት ነው። ስለዚህ አሁን ዊዝድሮው ብለው የሚያመጣውን እዩት። ይኸውላችሁ እዚህ ላይ ታች 20 ዶላር ነው ሚኒመም ማውጣት የሚቻለው ነው የሚለኝ እዚህ ላይ አማውንት አክሰስ ዩ ከረንት ባላንስ ሚኒመም ዊዝድሮው 20 ዶላር ነው።
touch be notification mark ይታያች ሆነ ማለት ነው ስለዚህ ሚኒመም ማውጣት የሚቻለው 20 ዶላር ነው ስለዚህ 20 ዶላር ስትደርሱ በዚህ መንገድ ማውጣት ትችላላችሁ ማለት ነው ስለዚህ ዛሬው ቪዲዮአችን ይሄን ይመስላል ከተመቻችሁ ላይክ እና ሼር አድርጉት ለሌሎችም ይደርሳቸው በዚህ መንገድ መጣቀም ትችላላችሁ ማለት ነው ያው ብዙ ጊዜ ሁላችሁ ትርፍ ሰዓታችሁ ብትጠቀሙበት አሪፍ ነው ስለዚህ በዚህ መንገድ ሰሩበት ያው Telegram ላይ እንዴት እንደምሰራ እሱ ላይ የሰራሁት ቪዲዮ ስላለ እሱ ላይ ገብታችሁት ስለዚህ Subscribe ማድረግ እንዳትረሱ ለዛሬ ይመስላል አመሰግናለሁ ስለተከታተላችሁኝ